ጤና ይስጥልኝ አድማጭ ተመልካቾቻችን፣ ይህ የአማራ ሚዲያ ማዕከል ነው። ከ7200 በላይ ህፃናት በኩፍኝ ተይዘዋል። ከ400000 በላይ ሰዎች በወባ ተጠቅተዋል። በኮሮና ቫይረስ ክስተት ሳቢያ የተራዘመው የስድስተኛው ሀገር አቀፍ ምርጫ ለበርካታ ፖለቲከኞች የመከራከሪያ አጀንዳ ሆኖ ቢቀጥልም ከሞላ ጎደል ሁሉም በአንድነት የኮሮና ቅድመ መከላከል ላይ አተኩረዋል። የሀገራት ወቅታዊ ውጥረትም ሆነ ትኩረት የኮሮና ቅድመ መከላከል ላይ መሆኑ አይዘነጋም። በጉዳዩ ላይ የወጡ መረጃዎች እንደሚያመለክቱት ለሌሎች ነባር በሽታዎች ሲሰጥ የነበረው በጀት ሙሉ ለሙሉ በሚባል ሁኔታ ለኮሮና መከላከያ እንዲውል ሆኗል። ይህ መሆኑን ተከትሎም በርካታ ዜጎች በወሊድ፣ በኩፍኝና ወባ በሽታ እየተጠቁ ይገኛሉ። በአጠቃላይ ከ117 ሚሊዮን በላይ የሚሆኑ ህፃናትን ህይወት ሊያተርፍ የሚችለው የኩፍኝ ክትባት እንቅስቃሴ በኮሮና ወረርሽኝ ምክንያት አደጋ ላይ መሆኑን የተባበሩት መንግስታት ድርጅት ገልጾ እንደነበር ይታወሳል። አካላዊ ርቀትን ለመጠበቅ ሲባል በጤና ተቋማት ላይ የሚደረገው ጫና በመጨመሩ ቢያንስ በ24 ሀገሮች ይደረጉ የነበሩ ክትባቶች ሊዘገዩ ችሏል። በ37 የተለያዩ ሀገሮች ውስጥ የክትባት አሰጣጡ ዘግይቶ ተጀምሯል። አውሮፓውያን አቆጣጠር 2018 በኩፍኝ ህይወታቸው ያለፈ ሰዎች ቁጥር 140,000 ደርሶ እንደነበር የሚታወስ ነው። በአሁኑ ወቅት በኩፍኝ ህይወታቸውን ያጡ ሰዎች ብዛት በቁጥር መግለጽ ባይቻልም ከፍተኛ የወረርሽኝ ተጠቂዎች መኖራቸውን በየጊዜው የሚወጡ ዜናዎች ያመለክታሉ። ኩፍኝ በወረርሽኝ ደረጃ ከተከሰተባቸው የኢትዮጵያ ክልሎች መካከል አማራ ክልል በቀዳሚነት ይጠቀሳል። እስካሁን ባለው መረጃ መሰረት በክልሉ 87 ወረዳዎች ላይ ኩፍኝ ተከስቷል። 46 ህጻናትም በኩፍኝ ወረርሽኝ ሳቢያ ህይወታቸው አልፏል። በጉዳዩ ላይ የክልሉ ጤና ኢንስቲትዩት እንዳሳወቀው ከ7200 በላይ ህጻናት በኩፍኝ መጠቃታቸው ተረጋግጧል። ኮሮና ቫይረስ ነባር አገራዊ እቅዶችን ቢያዛባም ጤና ሚኒስቴር ሰሞኑን በሀገር አቀፍ ደረጃ የኩፍኝ ክትባት ዘመቻ እንዲካሄድ ለመወሰን መገደዱ ታውቋል። ይሁን እንጂ ሀገሪቱ ላይ በተፈጠረው የጸጥታ ችግር ሳቢያ ክትባቱን በአግባቡ ለማዳረስ ፈታኝ ሆኗል። በተለይም በግጭቶች ውስጥ የከረመው የኦሮሚያ ክልል የተለያዩ አካባቢዎች ላይ ክትባቱን ለመስጠት አዳጋች ሳይሆን አይቀርም ተብሏል። 80% የሚሆነው የአማራ ክልል አካባቢ ለወባ በሽታ መራቢያ ምቹ ነው። 68% ነዋሪ ደግሞ ለበሽታው ተጋላጭ መሆኑን መረጃዎች ይጠቁማሉ። በአጠቃላይ ከ163 የክልሉ ወረዳዎች መካከል 162 በወባ ተጠቂነታቸውን የሚያመላክት ሪፖርት ያደርጋሉ። መረጃዎች እንደሚያሳዩት ወባ በክልሉ ቢያንስ 2 ጊዜ በከፍተኛ ሁኔታ ይከሰታል። የመጀመሪያው የበልግ ዝናብን ተከትሎ ከመጋቢት እስከ ሰኔ የሚከሰተው ነው። ስለዚህም በተያዘው ዓመት ከባለፈው ሚያዝያ አጋማሽ እስከ ሰኔ 30 ድረስ ወባ በወረርሽኝ መልክ ተከስቶ ነበር። እንደ ክልሉ ጤና ቢሮ መረጃ 25 ወረዳዎች በወባ ወረርሽኝ ተጠቅተዋል። ቋራ፣ መተማ፣ ምስራቅ ደንቢያ፣ ጎንደር ዙሪያ፣ ጃዊ፣ ባህር ዳር ዙሪያ፣ ደብረ ኤልያስ፣ ሸዋሮቢት፣ ራያ ቆቦ፣ ቃሉና በርገሌን የመሳሰሉ ወረዳዎች በሽታው በጣም ከጨመረባቸው አካባቢዎች መካከል ይጠቀሳሉ። በድምሩ ከ400,000 በላይ ሰዎች በወባ በሽታ የተጠቁ ሲሆን 3,000 ሰዎች ደግሞ በበሽታው ህይወታቸው ሊያልፍ ችሏል። ሁለተኛ የክረምቱን ዝናብ ተከትሎ የሚከሰት የወባ ስርጭት ሲሆን ይህም ከመስከረም እስከ ታህሳስ ያሉት ጊዜያትን ያጠቃልላል። ወባን ከመከላከል አኳያ ክልላዊ መንግስቱ ቅድመ ዝግጅት ያደርጋል ቢባልም በዘንድሮ ዓመት ከሚጠበቀው በላይ 71% ጨምሮ መገኘቱ የዝግጅቱን ማነስ ያመለክታል። ሊጨመር የቻለበት ምክንያትን በተመለከተ የጠየቅናቸው የአማራ ክልል የወባ ፕሮግራም አስተባባሪ ወይዘሮ ማስተዋል ወርቆ መስራት ያለብንን ያህል ስላልሰራን ነው ይላሉ። መስራት ያልቻለው አካል መንግስት ወይስ ህብረተሰቡ ብለን ላቀረብንላቸው ጥያቄ ከሁለቱም ክፍተት መኖሩን ጠቁሟል። በተለይም ማህበረሰቡ የአልጋ አጎበር ወይም ዛንዚራ የሚባሉ የወባ መከላከያ እቃዎችን ለታለመው ዓላማ አለማዋል ዋጋ ማስከፈሉን ገልጸዋል። በቀደሙት ጊዜያት የወባ ህሙማን ቁጥር በአንጻራዊነት ቀንሶ ስለነበር በህብረተሰቡ ላይ ከፍተኛ መዘናጋት እንዲፈጠር ምክንያት መሆኑን አያይዘው ጠቅሰዋል። በሌላ በኩል የወባ ትንኝ የምትራባበት አካባቢ መቆጣጠር አለመቻል ለወባው መባባስ ሰበብ ሆኖ ተነስቷል። ያቆሩ ውሃ፣ ያደጉ ሳሮች፣ የአየር ንብረት መዛባት፣ የዝናብ መዘግየትና
የአየር ጠባይ መለዋወጥ ለወባ ክስተት መንስኤ ሆኖ ይጠቀሳሉ። ይህን ታሳቢ በማድረግ በጤና ሚኒስቴር በኩል በየዓመቱ በቤት ውስጥ የሚረጭ የጸረ ኬሚካል ርጭት አለመደረጉ የወባ ስርጭቱን አስፋፍቶታል። የኮሮና ቫይረስ ክስተትም ሌላኛው መሰናክል ሆኖ ይነሳል። እንደ ማስተዋል ገለጻ በክልሉ የተረጨው 20 በመቶ ብቻ ነው። በቀደሙት ዓመታት 114 ወረዳ ሲረጭ የነበረ ቢሆንም በተያዘው ዓመት የተረጨው 26 ወረዳ ነው። ይህ የሆነበት ምክንያት በሀገር አቀፍ ደረጃ የኬሚካል እጥረት በመከሰቱ ነው ብለውናል። በጥቅሉ በመንግስትና በህብረተሰቡ ትብብር መሸፈን የነበረውን ያህል ባለመደረጉ የወባ ስርጭቱ 71 በመቶ ጨምሮ በመገኘቱ ከባለፉት ዓመታት ጋር ሲነጻጸር ከፍተኛ ነው ተብሏል። በአሁኑ ወቅት በአማራ ክልል አብዛኛው አካባቢዎች ከባድ ዝናብ በመጣሉ የወባ ስርጭቱ ይቀንሳል ተብሎ ይገመታል። የጤና ባለሙያዎች ከኮሮና ወረርሽኝ ጎን ለጎን ለመስራት ቢጥሩም ጫናውን መቋቋም አልቻሉም። የግንዛቤ እጥረት ያለባቸው ዜጎችም የኮሮና ቫይረስን በመስጋት ወደ ጤና ጣቢያዎች መሄድ አለመቻላቸው ስርጭቱን ከኮሮና ባልተናነሰ አስፈሪ አድርጎታል። በሌላ በኩል አንዳንድ የክልሉ ጤና ኬላዎች ስራቸውን በአግባቡ አለመወጣት የወባ ስርጭቱን በአጭር ጊዜ ውስጥ ለመቆጣጠር አለመቻሉ ተጠቁሟል። ወባ በሕክምና መዳን የሚችል በሽታ ቢሆንም በቶሎ መታከም ካልቻለ ገዳይ በሽታ መሆኑ የሚታወቅ ነው። በመሆኑም ህብረተሰቡ ወባ ጠፍቷል በሚል የአጎበር አጠቃቀም ከጊዜ ወደ ጊዜ መቀነስ፣ ለወባ መራቢያ ምቹ የሆኑ አካባቢዎችን አለማጽዳት፣ የአየር ንብረት ለውጥና ከኮቪድ-19 ጋር ተያይዞ የጤና ኬላዎች ትኩረት መቀነስ ለወባ በሽታ ክስተት መጨመር በምክንያትነት ይጠቀሳል። ስለዚህም የአማራ ክልል በአሳሳቢ ደረጃ ላይ የሚገኘው የወባ ወረርሽኝን ለመቆጣጠርና ለመከላከል የጤና ጥበቃ ሚኒስቴር 260,000 ጸረ ወባ ኬሚካል መላኩን ተዘግቧል። ከመንግስት በኩል ከሚሰጠው የጤና ክትትል ባለፈ ህብረተሰቡ አጎበር በአግባቡ በመጠቀምና ውሃ ያቆሩ ቦታዎችን በማፋሰስ ራሱና ቤተሰቡን ከበሽታው እንዲከላከል ማሳሰቢያ ተሰጥቷል። የኮሮና ወረርሽኝ እጅግ እየከፋ በሄደበት ወቅት ሌሎች በሽታዎች እየተስፋፉ ለህብረተሰቡ የዕለት ተዕለት እንቅስቃሴ ፈተና እየሆኑ መጥቷል ሲል የዘገበው ፍትህ መጽሔት ነው።